ዋላችሁ ምስራቅ ነኝ ከምስራቅ ምግቦች ዛሬ ደግሞ አራት ቀን የሚሆናችሁ ብትፈልጉም ለአምስት ቀን ማድረግ ትችላላችሁ የኪንዋ ቦል ይዤላችሁ መጥቻለሁ ኪንዋ በጣም ጥሩ የሆነ ግሬን ነው ላይክ እንደ ራይስ ነው ግን ውስጡ ብዙ አይነት ኒውትሪሽን እና ጥቅሞች አሉት እና ስለዚህ በሱ የተለያየ አይነት ነገሮች እንዴት እንደምንሰራ ላሳያችሁ ነው የመጣሁት ኪንዋ ደግሞ የሌለበት ቦታ ብራውን ራይስ ወይም ደግሞ ሩዝ መጠቀም ይቻላል ግን በኪንዋ ቢሆን ይመረጣል የኪንዋ እንዴት እንደምንቀቅል ወይም እንዴት እንደምናበስለው ከዚህ በፊት ቪዲዮዎቼ ላይ አሳይቻችኋለሁ እሱን ሊንክ አደርግላችኋለሁ ወደ ዲስክሪፕሽኑ ላይ እንግዲህ ዛሬ ለመጀመሪያ ጊዜ የመጣችሁ እንኳን ደህና መጣችሁ ሰብስክራይብ ማድረጋችሁን አትርሱ ኖቲፊኬሽን ባተኗንም ንኳት እሷን በምትነኩ ጊዜ ሬሲፒ ሳወጣ ይደርሳችኋል ላይክ ኮሜንት ኤንድ ሼር አደራላችኋለሁ እንግዲህ አሁን ወደ ስራችን እንሂድ የመጀመሪያው ኪንዋ ቦል የሚሆነው እንግዲህ ሜክሲካን ፊየስታ ቦል የሚብዬ ጠርቻለሁ እንደዛ ነው እንግዲህ አንድ ካፕ ወይም አንድ ካፕ ከግማሽ ኪንዋ አደረግን ከዛ በኋላ ብላክ ቢንስ ነው ያደረኩት በደንብ ታጥቦ ሎ ሶዲየም ብላክ ቢንስ ከዛ ደግሞ በቆሎ ነው ያደረኩት እዚህ ጋር ቀይ ሽንኩርት ወይም ፐርፕል ኦኒየን የሚሉትን አድርጌያለሁኝ ካላስፈለገ መተው ትችላላችሁ ግን የተለየ ፍሌቨር ይሰጠዋል ከዛ ደግሞ ቲማቲም ተከትፎ አድርጌያለሁ ከዛ ይሄ ሳልሳ ነው እንግዲህ የሳልሳ ቪዲዮ ሆፕፉሊ አይታችሁታል ብዬ አስባለሁ እሱን ካላያችሁት እንደገና እዩት በጣም ጣፋጭ ሳልሳ ነው ይሄ እሱን እናደርጋለን ከዛ በኋላ ሲላንትሮ የተከተፈ ሲላንትሮ ወይም የድብላል ቅጠል ነው ያደረኩት ከዛ በኋላ አቮካዶ ደግሞ አድርጌያለሁኝ ግማሽ አቮካዶ ተከትፎ ማለት ነው እንግዲህ ይሄንን ይመስላል በጣም ቆንጆ ነው እንደዚህ አቀላቅለን እንቀምሰዋለን ኪንዋ እንግዲህ በጣም ብዙ ጥቅም አለው ብዙ ፋይበር ፕሮቲን ሚነራል አይረን ማግኒዚየም የመሳሰሉት ነገር አለው ስለዚህ ይሄንን የመሰለ ምሳ ወይም ራት እንበላለን ማለት ነው ሁለተኛው ደግሞ ቦል በኪንዋ እና በሮስትድ ቬጅቴብል የተሰራ ነው እንግዲህ ኪንዋ እንደምታውቁት አንድ ካፕ ኪንዋ በሁለት ካፕ ውሃ ነው የሚቀቀለው ለ15 ደቂቃ ከዛ እዚህ ላይ እንደምታዩት ከኪንዋው በላይ ስፒናች ወይም ኬል ማድረግ ይቻላል ኬል ማለት ያው እንደ ጎመን አይነቱን ነው ቀጥሎ ሮስትድ ስዊት ፖቴቶን ያደረኩት እሱንም ደግሞ ቪዲዮ አለ ሮስትድ ፖቴቶ እንዴት እንደምሰራ ብዙ ቪዲዮዎች አሉኝ እነሱ ማየት ይቻላል ቀጥሎ የሚያደረኩት ሮስትድ ቀይ ስር ነው እሱንም ሬሲፒውን ዲስክሪፕሽን ቦክስ ላይ አደርግላችኋለሁ ቀጥሎ የተከተፈ የፈረንጅ ቃሪያ ነው ያደረኩት አሁን ይሄ ትንሽ ደረቅ እንዳይልብን ብዬ የሳላድ ድሬሲንግ ሰርቼለታለሁ ሎሚ ኤክስትራ ቨርጂን ኦሊቭ ኦይል ቁንደ በርበሬ ጨው እና ጋርሊክ ፓውደር አድርገን እሱን እዚህ ላይ እናደርገዋለን ማለት ነው ቀይ ስር በዚህ አጋጣሚ ልነግራችሁ የምፈልገው ብዙ ኒውትሪሽን ያለው ብላድ ፕሬሸር የሚቆጣጠር ለብሬን ሄልት ጥሩ የሆነ እንደገና ኢንፍላሜሽንን ይቆጣጠራል እና ብዙ ጊዜ ጥቅም ያለው አይመስለንም ግን በጣም ጥቅም አለው ስዊት ፖቴቶም እንደዚሁ ቫይታሚን ኤ ለስ ስታርች ለአይናችን ጥሩ ኢሚዩን ሲስተማችንን በጣም ይቆጣጠርልናል ለልብ በሽታ ለኪድኒ ለመሳሰሉት ጥቅም ያለው ቬጅቴብል ነው ስለዚህ ብዙ ጊዜ ሰርታችሁ ፍሪጃችሁ ውስጥ ብታስቀምጡት እንደዚህ አንዳንድ ነገር አድ ለማድረግ ያገለግላል ማለት ነው በምትፈልጉት ነገር ላይ መጨመር ትችላላችሁ ሶስተኛው ደግሞ በጣም እኔ ይሄንን ወደዋለሁኝ ኤዥያን ስታይል ብየዋለሁ እዚህ ጋም አሁን እንደምታዩት ኪንዋውን እናደርጋለን ከዛ ከኪንዋው ቀጥሎ ደግሞ እንደዚህ በጥቃቅኑ የተከተፈ ካሮት እናደርጋለን እንግዲህ እዚህ ጋር የምንጠቀማቸው ነገሮች በሙሉ ጤነኛ የሆኑ ነገሮች ናቸው ስንበላው ደግሞ በጣም ይጣፍጣል ቀጥሎ ኪውከምበር የተከተፈ ኪውከምበር
እናደርጋለን ማለት ነው። ከዛ በመቀጠል ደግሞ ከኪውከምበሩ ቀጥለን አሁንም የተከተፈ የፈረንጅ ቃሪያ እዚህ ላይ እናደርጋለን። አሁን እንግዲህ ይሄ በጣም ደስ የሚል የኤዥያ ስታይል ነው እንትን ነው። ከዛ ደግሞ ያው የኤዥያ ስታይል ሳላድ እንደመሆኑ መጠን አሁንም ደግሞ ሴላንትሮ እላዩ ላይ እናደርጋለን። አሁን ለዚህ የሚሆን የሳላድ ድሬሲንግ እንሰራለን። ይሄ የምጠቀመው አልመንድ ባተር ነው። አልመንድ ባተር የማታገኙ ከሆነ ፒናት ባተር ወይም የምትወዱትን አይነት ናት ባተር መጠቀም ይቻላል። ይሄ ደግሞ ሲራቻ ነው። ሲራቻ ሶስ ከሌላችሁ ሌላ የኤዥያን የሚያቃጥል ሶስ መጠቀም ይቻላል። ከዛ በኋላ 1-2 የሻይ ማንኪያ የሚሆን አልመንድ ባተር እቃ ውስጥ እናደርጋለን። ቀጥሎም 1-2 የሻይ ማንኪያ የሚሆን እንደ ስፓይሲነቱ መጠን ታደርጋላችሁ። ሲራቻ ወይም ደግሞ የኤዥያን ሆት ሶስ ታደርጋላችሁ። ቀጥሎ ደግሞ ግማሽ ሎሚ እንጨምቃለን ማለት ነው። እሱን በደንብ አድርገን እንደዚህ አድርገን እናቀላቅለዋለን። እዚህ ላይ ዘይት አያስፈልግም፣ ቢኮዝ አልመንዱ ኦልሬዲ ዘይት ስላለው አያስፈልግም። አልመንድ በጣም ለሰውነታችን ብዙ ጥቅም አለው። ወደፊት እናየዋለን። የሚወፍርብን ከመሰለን ቀጠን እንዲልልን ትንሽ ውሃ ማድረግ ይቻላል። ከዛ በምንፈልገው ቅጥነት መጠን ሲሆን እንቀምሰውና ጨው ምናምን የሚያስፈልገው ከሆነ እንጨምራለን። ካለበለዚያ ግን ይሄንን የሳላድ ድሬሲንግ የሰራ ነው ኤዥያን ኪንዋ ቦል ላይ እንደዚህ አድርገን እናፈሰዋለን ማለት ነው። እና በጣም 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 ጣፋጭ ነው። ቀጥሎ እንዲሁም ለመቆርጠምም እንዲመቸን አልመንድ ስላይስስ አድርጌበታለሁ። እናንተ ቤታችሁ ያለውን ኦቾሎኒ ናትስ ኤኒቲንግ ማድረግ ይቻላል እዚህ ላይ። ከዛ ላይ ይሄንን በደንብ አቀላቅለን መመገብ ነው ማለት ነው። ይሄ ቦል እንደምታዩት ኪንዋው ብዙ ፕሮቲን አለው። ካሮቱ፣ ኪውከምበሩ በጣም ብዙ ቫይታሚን ሲ፣ ቫይታሚን ቢ የመሳሰሉት ነገር ፕሮቲኖች ሁሉ ነገር ያሉት። ከዚህም በላይ ደግሞ የአልመንድ ድሬሲንጉም ደግሞ በጣም ለኛ ጥቅም ያለው ነው ማለት ነው። አራተኛው ደግሞ የሚሆነው ይሄም በጣም እንግዲህ ጣፋጭ ነው። ይሄኛው ደግሞ ፔስቶ ኪንዋ ቦል ብያለሁኝ። ፔስቶ እንዴት እንደሚሰራ ቤታችሁ ብዙ ቪዲዮዎች ላይ ያሉ፣ ግን ሬሲፒውን ዲስክሪፕሽን ቦክስ ላይ አደርግላችኋለሁ። እኔ ግን ይሄንኛውን ፔስቶ ከሱቅ ነው የገዛሁት እና ኢንግሪዲየንቱን አይታችሁ ጥሩ ፔስቶ መግዛት ትችላላችሁ። እዚህ ላይ 1-2 የሻይ ማንኪያ እንደ ፍላጎታችሁ፣ እኔ 1-2 ሞላ የሻይ ማንኪያ አድርጌ ኪንዋው ላይ በደንብ አድርገን እናቀላቅለዋለን። ይሄኛው ኦልሞስት እንደ ጣሊያን ኪንዋ ቦል ብንለውም እንችላለን። ከዛ በኋላ ይሄንን እንደዚህ ካቀላቀልን በኋላ የምንፈልጋቸውን ነገሮች ከላይ መጨመር እንችላለን ማለት ነው። እኔ እንግዲህ የጨመርኩት ነገር እዚህ ላይ እንደምታዩት ገርባንዞ ቢንስ ወይም ደግሞ ሽምብራ ዱቤ የሚባለውን ያደረግኩት። እዚህ ላይ ነጭ ቢንስም ካላችሁ ነጭ ቢንስ ማድረግ ይቻላል። ቀጥሎ ደግሞ ያደረግኩት አሁንም መልሼ ስፒናች ወይም ደግሞ ኬል ነው ያደረግኩት። አክቹዋሊ እኔ የተጠቀምኩት ቤቢ ኬል የሚባለውን ነው፣ እንደ ጎመን አይነቱን እና ኬልም ራሱ ብዙ ጥቅም አለው። እዚህ ቀጥሎ ደግሞ ያደረግኩት የተከተፈ ዋልነት ነው ያደረግኩት። አሁንም የምትወዱትን አይነት ነት ማድረግ ትችላላችሁ። ክራንችነት ሳላድ ላይ ወይም ቦል ላይ በጣም ደስ ስለሚለኝ ነው። ቀጥሎ እንዳይደርቅብን በማለት እንደዚህ ሳላድ ድሬሲንግ ሰርቻለሁ በፔስቶ በአቸቶ እና እንዲሁም ደግሞ ወይም ባልሰሚክ ቪኒገር እና ኦሊቭ ኦይል አድርጌ ሰርቻለሁኝ እና ትንሽ ቁንደ በርበሬ እና ጨው ያለው። ከዛ በኋላ ይሄንን እንደዚህ አድርገን አቀላቅለን መብላት እንችላለን ማለት ነው። ኬልም ብዙ ጥቅም አለው፣ ወይም ስፒናች ቫይታሚን ኬ፣ ቫይታሚን ሲ አንቲኦክሲደንት ነው። እንደገና ኮሌስትሮል ይቀንስልናል እና ዳት ሚንስ ለልብ በሽታም ደግሞ ይቆጣጠርልናል ማለት ነው። ይሄንን ይመስላል።
የመጨረሻው በጣም ፌቨሬቴ በጣም የምወደው በተለየ ቦል ራሱ የተሰራው ለዛ ነው። እዚህ ጋር እንደገና ሜዲትሬኒያን ቦል ነው የምንሰራው። ኪንዋ አሁንም አድርገናል። ቀጥሎ እንግዲህ ለሜዲትሬኒያን ቦላችን ስዊት ፖቴቶ ሮስትድ ስዊት ፖቴቶ እናደርጋለን። እዚህ ጋር ስዊት ፖቴቶ ከሌለ ኮሊፍላወር ወይም ደግሞ አበባ ጎመን፣ ብራስል ስፕራውትስ የሚባሉት አሉ። ብዙ ቬጅቴብሎች ማድረግ ይቻላል። ቀጥሎ የተከተፈ ኦሊቭ ወይም የወይራ ፍሬ ነው ያደረኩት። ከዛ በኋላ እዚህ ጋር ኪውከምበር አድርገናል። የተከተፈ ኪውከምበር እናደርጋለን። በጣም በጣም ጤነኛ የሆነ ደስ የሚል ቦል ነው ይሄ ራሱ። ከዛ በኋላ አሁንም ገርባንዞ ቢንስ ወይም ደግሞ ሽምብራ ዱቤ እናደርጋለን። ኮዝ ሜዲትሬናኖች ብዙ ጊዜ እሱን ይበላሉ። ሀመስም የሚሰራው በዛ ነው። ቀጥለን ደግሞ እሱን ካደረግን በኋላ ፌታ ቺዝ ነው። ፌታ ቺዝ የግሪኮች ቺዝ ነው። በጨውነት ነገር አለው እና እስከ ዛሬ ቀምሳችሁት የማታውቁ ከሆነ እንድትቀምሱት በጣም ገፋፋችኋለሁ። ከዛ በኋላ ይሄንን ካደረግን በኋላ ላዩ ላይ የምናደርገው ታሂኒ ሶስ ነው። ታሂኒ ሶስ አሳይቻችኋለኝ ከዚህ በፊት። ሊንኩን እንደገና ዲስክሪፕሽኑ ላይ አደርግላችኋለኝ። እሱን ከላይ አድርገናል። ታሂኒ ከሌለ ሀመስ ማድረግ ይቻላል። ወይም ደግሞ እንደዚሁ ሌላ አይነት ድሬሲንግ ሰርቶ ሎሚ እና ኤክስትራ ቨርጅን ኦሊቭ ኦይል ምናምን አድርጎም ድሬሲንግ መስራት ይቻላል። ከዛ በኋላ እንደዚህ አቀላቅለን እንመገበዋለን ማለት ነው። በጣም በጣም ጣፋጭ አወር ፐርሰናል ፌቨሬታችን ነው እዚህ ቤት እና እናመሰግናለን ስላያችሁልን። እንግዲህ ስላያችሁኝ አመሰግናለሁ። የሰራነውን በሙሉ እንደወደዳችሁት እርግጠኛ ነኝ። ይሄ ላይክ ሚል ፕሬፕ ለሳምንታችሁ ማዘጋጀት የምትችሉት ነገር ነው። ቬጅቴብሉን ሮስት አድርጋችሁ ቬጅቴብል እንዴት ሮስት እንደሚደረግ ከዚህ በፊት ሌላ ቪዲዮ ላይ አሳይቻችኋለሁ። ስኳር ድንች፣ ብዙ አይነት ቬጅቴብሎች ወይም አትክልቶች በኦቭን ውስጥ ሮስት እያደረግን ሰርተናል። እነሱን ቪዲዮዎችን ዲስክሪፕሽን ቦክስ ላይ ያደርግላችኋለሁ። እንግዲህ እንደወደዳችሁት እርግጠኛ ነኝ። እንግዲህ ይሄ ሁሉ ፊየስታ በጣም ጤነኛና ጣፋጭ ነው። በጣም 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 የምንወደው ምግብ ነው። እናንተም እንደምትወዱት እርግጠኛ ነኝ። ኮሜንት አድርጉ፣ ሼር አድርጉ። በሌላ ዝግጅት እስከምንገናኝ ድረስ ደህና ሁኑ። እግዚአብሔር ከእናንተ ጋር ይሁን። ባይ ባይ።